ሰላም ደህና ስትልኝ ውድ የአፍራት ሞዴሊንግ አካዳሚ ቤተሰቦቻችን፣ ዛሬም በሌላ ፎቶሾፕ ተመልሰናል። ያው ስራ አሁን እንስራ ላይም እየሳቀች አስቸግራለች። ክላስ ላይ እንደምታውቁት በመሳቅ እንደታስቸግረው ሲሆን ጸጊና ጄሪ ደግሞ ጸጊ እየጠበቀች ነው። ጄሪ ጨርሳ ልብሷን ለብሳ ፕራክቲስ ላይ በማድረግ ትገኛለች። እስኪ ዙሪ፣ ምንድነው ኮንፈርት ያልሰጠሽ? እሱ ለቂ እስኪ፣ ወረድ ለቂ እስኪ፣ ዝቅ አድርጊ። ሜካፕ ከመሰራቷ በፊት ነው ይሄ ሜካፕ ስትሰራ ከዚህ ልብስ ጋር። የዚህ ልብስ ዲዛይነር ደግሞ ቤዛ ትባላለች። በኢንስታግራም ፔጅ ቤዛ ብላችሁ ታገኟታላችሁ። የብራንዷም ስም ቤዛ ነው። እዚህ ጋር ሞዴል ያብስራ ሜካፕ እየተሰራች ትገኛለች። ባይ ዘ ዌይ በዛሬ ፎቶሾታችን ሁለት ያብስራዎችን ነው እየሰራን ያለ ነው። እችኛዋ አንደኛው ያብስራ ናት። ቅድም ያያችኋት ደግሞ ሁለተኛው ያብስራ ናት። ይሄን ልብስ አድርጋ እንግዲህ የፎቶሾት ይኖራታል ማለት ነው። ያብስራ ያደረገችው ልብስ እዚህ ጋር የምታዩት በሳሊ ዲዛይን የተሰራ ቆንጆ የአፍሪካን ፕሪንት ያለው ቆንጆ ልብስ ነው። ሳሊንም በቲክቶክ እና በኢንስታግራም ወይም ሳሊ ዲዛይን ኢቲ በሚል ታገኟታላችሁ። ያብስራ እዚህ ጋር ሜካፖን ጨርሳ ተመልሳ መጥታለች። የተወሰነች የጭንቅላት ጌጥም እዚች ጋር አድርገንላታል። ይህን ትመስል ነበር ያቡ። ወደ ፎቶ ሹታ ትገባለች። ሪላክስ ስፔሻል እየቀያየሽ አንድ ብቻ አይደለም አክት መቀያየር ናይስ ዩርተስ ፎቶግራፈራችን ደግሞ ዮናታን ይባላል። በኢንስታግራም እና በፌስቡክ ጆናታን ፎቶግራፊ በሚል ታገኙታላችሁ። እዚህ ጋር ኔክስት ወደ ፎቶሹት የሚገቡት ሞዴል ሚኪ፣ ሞዴል ጸገነት አብረው ይገኛሉ። ሞዴል እየሩስንም እዚህ ጋር ሜካፕ እየሰራኋ ትገኛለሁ። አሁን ወደ ጸገነት የፎቶሹት ገብተናል። ሞዴል ጸገነት ባይ ዘ ዌይ የለበሰችው በቤዛ ዲዛይን የተሰራ ልብስ ነው። ቤዛ ዲዛይን ቅድም እንደነገርኳችሁ በኢንስታግራም ፔጇ ቤዛ ዲዛይን ብላችሁ ታገኟታላችሁ። እዚህ ጋር ደግሞ ከኋላ የምትመለከቱት ሞዴል ሚኪ ይባላል። ሚኪም እንደዚሁ አንገቱ ላይ ያደረገው በኪሮሽ ዲዛይን የተሰራ የአንገት ጌጥ ነው ማለት ነው። ኪሮሽ ዲዛይንንም እንዲሁ በኢንስታግራም እና በቲክቶክ ኪሮሽ ዲዛይን ብላችሁ ታገኟታላችሁ። ወይም በራሷ አካውንት አሜን ጥላሁን በሚል ኢንስታግራም ፔጅ ታገኟታላችሁ ማለት ነው። ሌሎች ሞዴሎቻችን እዚህ ጋር እንደምታዩቸው የእነሱን ፎቶሹት እየተመለከቱ እንዲሁም የእነሱን ተራ እየጠበቁ ይገኛሉ። ሚኪም የተለያዩ ፖዞችን እያደረገ ፎቶ እየተነሳ ይገኛል። በዚህ አጋጣሚ የአፍሮአርት ሞዴሊንግ አካዳሚን የዩቲዩብ ቻናል ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ቪዲዮዎችም እንዳያመልጧችሁ ሰብስክራይብ በማድረግ እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እና ቪዲዮዎችን እንድንለቅ እንድታበረታቱን በአክብሮት እንጠይቃለን። እንዲሁም ሞዴሊንግ ኢንዱስትሪ ውስጥ ለመግባት ኢንትረስት ያላቸው ወይም ለመማር እድሉን ያላገኙ ሰዎች ይህን ዩቲዩብ ቻናል ሼር በማድረግ የተለያዩ ነገሮችን እንዲማሩበት እንዲያዩበት እና ወደ ኢንዱስትሪው መግቢያ መንገድ እንዲሆናቸው እንድታግዟቸው በአክብሮት እንጠይቃለን። ቪዲዮችን ፎቶሹታችን አሁንም ይቀጥላል። አብራችሁን ቆዩ። ወደ ሞዴል ኢየሩሳሌም ፎቶሹት ገብተናል። ኢየሩሳሌም የለበሰችው ልብስ የኪሮሽ ዲዛይን ነው። ቅድም እንደነገርኳችሁ አሜን ጥላሁን ወይም ኪሮሽ ዲዛይን ብላችሁ ታገኟታላችሁ። ከኢየሩስ ፎቶዎች ጋር ተያይዞ አንድ መናገር የምፈልገው ነገር እዚች ጋር ሞዴሎች ብዙ ጊዜ ሂል ላይ ባላንስ ማድረግ መቻል ለወክም ለፎቶ ፖዝም ግዴታ ነው። ምክንያቱም የተለያዩ አይነት ፎቶ ፖዞች አሉ። ሂል ላይ ባላንስ አድርገን መቆም የሚጠበቅብን ማለት ነው። ባላንስ ካላደረግን ፖዞቹን ማምጣት አንችልም። እንዲሁም በስነ ስርዓትም ሂል ላይ ሆነን ወክ ማድረግ አንችልም። ስለዚህ በወክ ተለማምደን እንደዚህ አይነት ፖዞችንም በደንብ አሪፍ አድርጎ ለተወሰነች ሰከንድ ይዞ ማቆየትና ባላንስ ማድረግ መቻል ይጠበቅብናል።
እዚህ ጋር ሞዴል አቤል እና ሞዴል ያብስራ ፎቶሹት ያደረጉ ይገኛሉ እንደ ካፕል ሆነው ምክንያቱም ልብሳቸው ተመሳሳይነት ስላለው በዚያ ጋጣሚ ምን ልብስ እየሰራችሁ የሁለቱንም ሳሊ ዲዛይን ትባላለች ሳሊ ዲዛይን ኢቲ በሚል ኢንስታግራም እና ቲክቶክ ፔጅ ታገኛታላችሁ ቦታ ለመቀየር እንግዲህ ወደ ታች ወክ ማድረግ ነበረብን እዚህ ጋር ሱን ነው ያያችሁ ያላችሁት ሞዴል ሰሎሚ ትገኛለች ለአፍስራም ይሆን አሪፍ ቦታ ስላገኘን እሷን እዚህ ጋር ሹት ለማድረግ አስበን የሷን ፎቶ ሹት ልናደርግ ነው እና በዚሁ አጋጣሚ ደግሞ ስለ ስራችን ስለ ፎቶ ሹቶቻችን ሊሆን ይችላል ስለ ዩቲዩብ ሊሆን ይችላል ወይም ማንኛውንም አስተያየት ሊሆን ይችላል መናገር ወይም ከኛ ጋር መስራት የምትፈልጉ ድርጅቶች ወይም ሰዎች ካላችሁ ኮሜንት ላይ አስቀምጡልን አስተያየታችሁን ሐሳባችሁን ወይም ሰፖርት ማድረግ የምትችሉት ነገር anything ወይም ደግሞ በአፍሮ አርት ሞዴሊንግ አካዳሚ ውስጥ ገብታችሁ ትምህርት ለመማር ከፈለጋችሁ በሞዴሊንግ በአክቲንግ እንዲሁም በውዝዋዜ ስልጠናዎችን እንሰጣለን በ0947555897 ላይ እየደወላችሁ ልታገኙን ትችላላችሁ ማንኛውም ጥያቄ አስተያየት እንቀበላለን ተከታተሉ ዞር አይን ትንሽ እዚህ ጋር ደግሞ ሞዴል ባይሳና ሞዴል ተተና ይገኛሉ ሁለቱም የሳሊ ዲዛይን ልብስ ነው የለበሱት የተለያዩ ፖዞችን ያደረጉ ፎቶ እየተነሱ ይገኛሉ እንደምታዩት እንግዲህ ይሄንን ይመስል ነበር ፎቶ ሹታቸው የነሱ ለዛሬ የመጨረሻ ሞዴላችን የምትሆነው ሞዴል ሰልዋ ነች ሞዴል ሰልዋ በጣም ጎበዝ ወክላይም ፎቶ ፖዝ ላይም በጣም ጎበዝ ሂጃብ ሞዴላችን ነች የለበሰችው ልብስም የቤዛ ዲዛይን ልብስ ነው እንደምታዩት ጎበዝና ቆንጂ ሞዴላችን ናት በመጨረሻም ሁሉንም ሞዴሎቻችንን አድርገን እዚህ ጋር አንድ ላይ የግሩፕ ፎቶ ማድረግ ፈልገን ነበር ለማስተዋወሻነት ያክል እሱን ያደረግን እንገኛለን ሁሉም ሞዴሎቻችን ቦታቸውን ያያዙና የተለያዩ የየራሳቸውን ፖዞች እንዲይዙ ያደረግናቸው እንገኛለን እንቅስቃሴያቸውን እየተመለከታችሁ በዚያው አጋጣሚ ለዲዛይነሮቻችን ለሳሊ ዲዛይን ለቤዛ ዲዛይን እንዲሁም ለኪሮሽ ዲዛይን እነዚህን ቆንጆ ቆንጆ ልብሶች ፎቶ እንድንነሳባቸው እንዲሁም ለእናንተም ለኛም አሪፍ ፉቴጅ እንዲሆነን ስላደረጋችሁን ከልብ እናመሰግናለን እንዲሁም በፎቶግራፊው አብሮን የቆየውን ዮናታን ፎቶግራፊን ከልብ እናመሰግናለን ሁላችሁንም እግዚአብሔር ያክብርልን ለማለት እንወዳለን የአፍሮ አርት ሞዴሊንግ አካዳሚን የዩቲዩብ ቻናል ሰብስክራይብ ያላደረጋችሁ ሰዎች አሁንም ሰብስክራይብ በማድረግ እንድታበረታቱን እንድታግዙን ምንም ቪዲዮዎች እንዳያመልጣችሁ ደግሞ የደውል ምልክቷን መጫናችሁንም እንዳትረሱ ለማለት እንወዳለን በቲክቶክ በኢንስታግራም በፌስቡክ ፔጆቻችንም ፎሎ እንድታደርጉን በዚያው አጋጣሚ እንናገራለን እስከሚቀጥለው ቪዲዮ ድረስ ሰላም ቆዩልን